የሄርሜላ አያት እንግዲህ ሄርሜላንና አብርሃምን ትልቅ ማስጠንቀቂያ ሰጥተዋቸዋል። ሄርሜላንም አርፈሽ ተቀምጠሽ ወደ ቤተሰቦችሽ ተመልሰሽ ራስሽንም ቤተሰቦችሽንም ማስከበር አለብሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች የኔ ውዶች የኔ ወርቆች በጣም ንፍቅ ብላችሁኛል ማለት ነው ውዶች። ያው እንደ በፊቱ መለፍለፍ አቆምኩኝ ማለት ነው። ይሄን ሰሞን በጣም ስራ ቢዚ ሁኛለሁኝ ማለት ነው የኔ ውዶች እና ማሮች። እንግዲህ ዛሬም እንግዲህ በድጋሚ መቼም ወሬ አያመልጠኝም፣ ኢንፎርሜሽን ነገር አያመልጠኝም ታውቃላችሁ ማለት ነው። እና እየተፈጠረ ባለው ነገር እድሜ ለፌስቡክ፣ እድሜ ለኢንስታግራም፣ ለስናፕ ምናምን ማለት ነው። በቃ በእነዛ ነገሮች ላይ እየተለጠፉ አያቸዋለሁ እነዚህ ፎቶዎች እና እንግዲህ ከባድ ነው። እና ውዶች እንግዲህ የሄርሜላ አያት በጣም በጣም ከምላችሁ በላይ አባት በሏት። በቃ ለምን በስነ ስርዓት ነው ያሳደጓት ማለት ነው። እና አብርሃምንም ቢሆን ደግሞ አንተ ለተዳረህ ለልጅህ ለቤተሰቦች ያልሆንክ ለኔ ልጅ አትሆንም። ስለዚህ እሷም እኛንም ቤተሰቦቿንም ራሷንም አዋርዳለች። ከዚህ በኋላ ግን ቤተሰብ አለኝ ብለሽ እንዳትመጪ፣ እሱንም ደግሞ ቢሆን ባልሽ ነው ብለን አንቀበልም የሚል አጭር ማስጠንቀቂያ ከምርጥ መልእክትና ከምርጥ ማስጠንቀቂያ ጋር ነው የተላከላት ማለት ነው። በቃ ከእንትን ድረስ ማለት ነው። በቃ ዘራፍ እያሉ ምናምን ማለት ነው። በቃ ዘራፍ አካኪ ዘራፍ እያሉ ነው እንግዲህ የሄርሜላ አያት። ምክንያቱም በድሮ ጊዜ ታስታውሱ ከሆነ ደግሞ እንግዲህ ሲወራ ከሰማችሁ ውዶች እንደኛ ዘመን አይደለም። ሴት ልጅ የምታገባው በክብር ነው በምናምን። አሁን ግን አፈቀርኩት አፈቀረችኝ ምናምን ይባባልልኝና በቃ ስንት አመት ሙሉ ለፍተው ያሳደጉን እናት አባቶቻችንን አያቶቻችንን ቤተሰቦቻችንን ትተን ረግጠን አንድ ወንድ ለዛውም እንደ አብርሃም ያለ በትዳሩ ላይ ታማኝ ላልሆነ አንድ ቦታ ለማይረግጥ 10 ቦታ ለሚረግጥ ሁለት እግር አለኝ ተብሎ ከሁለት ዛፍ ላይ አይወጣም አይደለ? ስለዚህ እሱም ደግሞ እንግዲህ እግሩ ወዲያ መጣው እያስኬደው በጣም ብዙ ነገሮችን የብዙ ሰዎችን ህይወት እያበላሸ ነው። በተለይ ደግሞ እንግዲህ ሩታንም ልጅ አስረግዞ ልጅ አሳቅፏት እንግዲህ የራሱን ህይወት አሸሸ ገዳሚ እያለ ነው። እና ይሄን ነገር ስላዩ ለልጁ ለሚስቱ ያልሆነ ለኛም ልጅ አይሆንም ብለው ለኛም ለቤተሰቦቻችንም ክብር አይመጥንም። አግብቶ ፈቷል፣ ልጅ አለው፣ ሚስቱን ትቶ ነው ቤት ልጃችንን የሚያገባው ብለን ነው ለቤተሰብ የምንናገረው ወይንስ ምንድን ነው ብለው አብርሃምን ትልቅ ጥያቄ ጠይቀውታል። እሱም ደግሞ ምን እንደሚመለስ ግራ ስለገባው አንገት ደፍቶ ነበር ሲያዳምጥ የነበረው። በሄርሜላ ሲስተር ላይ ነው የተለቀቀው ቪዲዮ ማለት ነው ውዶቼ። የሄርሜላ እህቷ ጋር ታላቅ እህቷ ጋር ማለት ነው በእሷ ላይ ነው የተለቀቀው። የሄርሜላም ልጅ ያለችው እህቷ ጋር ነው ታውቃላችሁ። እና ሽማግሌዎቹንም እንግዲህ ምንም ነገር ሳይሉ ነው በቃ ምንም ነገር እንትን ሳይሏቸው የመለሷቸው ማለት ነው። እና እንደዛ አይነት ሽምግልና አንፈልግም። እናንተ ትላልቅ ሰዎች ናችሁ፣ እናከብራችኋለን፣ እንወዳችኋለን። ግን ደግሞ ለእንደዚህ አይነት ሰው ሽምግልና ብላችሁ ቤታችን እንዳትመጡ ብለው አስጠንቅቀው ከትልቅ ለሷም ለአብርሃምም ለሄርሜላም ትልቅ ማስጠንቀቂያ ጭምር ተልኮላቸዋል ማለት ነው። ይሄ ነገር እኔ በጣም ደስ ብሎኛል። ምክንያቱም ለሁለቱም በጣም ትልቅ ትምህርት ይሆናቸዋል ብዬ አስባለሁ ማለት ነው ውዶቼ። በእርግጥ የሚማሩ ሰዎች አይደሉም፣ ግን ቢሆንም ደግሞ ትምህርት ይሆናቸዋል ብለን ደግሞ እናስባለን ጋይሶች።